የፈጠራ ሐሳቦችና የንግድ እንቅስቃሴ ዓለማችንን አሁን የምትገኝበት የላቀ ደረጃ ላይ አድርሷታል። ሁልጊዜ አንድ ምርጫ ቀዳሚ ዳሽንባል እምቅ የተፈጠሩና የሰው ኃይል ባለጸጋ የሆነችው ሀገራችን ኢትዮጵያ ይህ ሀገሯ ወደ ፍሬ የሚቀየርበት ጊዜ አሁን ነው ብሎ ያምናል። የሁለተኛው ሲዝን የዳሽን ከፍታ የፈጠራና ኢንተርፕረነርሺፕ ውድድር በፈጠራ ልቆ ወደ አሸናፊነት ከፍታ የሚደረገው ጉዞ እነሆ ፍጻሜው ላይ ደርሷል። ዛሬ በሰነድ ደረጃ ያሉ ጥንስስ ሐሳቦች ነገ የመልቲ ሚሊዮን ብር የንግድ ተቋማት ይሆናሉ። ዛሬ በናሙና ደረጃ የምናያቸው የፈጠራ ስራዎች ወለዋድረው በሀገርና በዓለም አቀፍ ደረጃ የሚሰራጩና በየቤታችን በየስራችን ችግር የሚፈቱ ህይወትን የሚያሻሽሉ ይሆናሉ። ሁልጊዜ አንድ ምርጫ ቀዳሚ የሆነው ዳሽን ባንክ በማህበራዊ ኃላፊነቱ ስራ ፈጠራን በማበረታታት ስራ አጥነትን ለመቅረፍ የፈጠራ ሐሳቦች ፍሬ እንዲያፈሩ ለማገዝ በፈጠራ ባለቤቶችና በባለሀብቶች መካከል ትስስር ለመፍጠር ተልሞ የጀመረው ነው። ይህንን ኢኒሼቲቭ ወይም ደግሞ የኢትዮጵያን ታለንት ፓወር ሲሪስ ፕሮግራም በሚጀምርበት ጊዜ የተነሳንበት ዓላማዎች አሉ። አንደኛው ለሚቀጥሉት 5 ዓመታት የነደፍናቸው ስትራቴጂዎች አንዱ በተለይ በዚህ በአነስተኛ እና ጥቃቅን ኢንዱስትሪዎች ዙሪያ ላይ ባንኩ አስተዋጽኦ ሊኖረው ይገባል የሚል የያዝነው እቅድ አለ። የሀገር በቀል የኢኮኖሚክ ሪፎርም አጀንዳውም በግልጽ እንዳስወጣው ሁላችንም ደግሞ እንደምናውቀው በዚህ ሀገር ላይ ትልቅ የሆነ የስራ አጥነት ችግር አለ። ስራ አጥነት አንዱ ትልቁ ችግር ነው። ስለዚህ እዛ ውስጥ ግን ያለው ደግሞ እምቅ የሆነ ኃይል ደግሞ አለ። አንድ የፖሊሲ አቅጣጫ በሚቀረጽበት ጊዜ ጠያቂ ብቻ ሳይሆን እንደ ኃላፊነት እንደሚሰማው ተቋም ማድረግ ያለብን እዛ ውስጥ ደግሞ የኔ አስተዋጽኦ ምን መሆን አለበት የሚለውን ነገር ከማየት ነው። ስለዚህ ያለንን ሪሶርስ ወይም ደግሞ ሀብት በተሻለ ሁኔታ ላይ በሀገር ደረጃ ደግሞ ለውጥ ሊያመጣ በሚችልበት ወይም ኢምፓክት ሊያመጣ በሚችልበት ሁኔታ ላይ እናስፈር ብለን ነው ይህንን ፕሮግራም የጀመርነው። ታለንት ያላቸውን ተሰጥኦ ያላቸውን ወጣቶች ግን አልቲሜትሊ ወደሚፈለገው ደረጃ ከፍ ማድረግ ነው። ያ ምን ማለት ነው? አንደኛ ለራሳቸውም ለህብረተሰቡም ስራ እድል ይፈጥራሉ። ሁለተኛ ነገር ደግሞ ለሀገር ኢኮኖሚም ደግሞ አስተዋጽኦ ያደርጋሉ። ምክንያቱም በብዙ ዓለማት ላይ እንደምናየው በዚህ በዘርፍ ላይ ያለው ትልቅ አስተዋጽኦ ያደርጋል። ግን እኛ ጋር ትንሽ የረሳናቸው ይመስለኛል። ታለንት ኖሯቸው ደግሞ ትንሽ የጀመሩትን ደግሞ እነሱ ላይ ደግሞ ተጨማሪ ግብአት ደግሞ እያደረግን ማሳደግ እንፈልጋለን ማለት ነው። ስለዚህ መጨረሻ ላይ የምናደርገው ምንድን ነው? ማሰልጠኑ ማብቃቱ ብቻ ሳይሆን ከዛ ደግሞ ፋይናንስ የማድረጉ ሁኔታ እና ወደምንፈልጋቸው ሴክተሮች እያደጉ ይመጣሉ ማለት ነው። ስለዚህ ዓላማችን መሸለማ ወዳደሩ ብቻ ሳይሆን መጨረሻ ላይ እነዚህን ሰዎች ስራ እውነት ስራ ፈጣሪ ሆነው ለኢኮኖሚው አስተዋጽኦ የሚያደርጉ መሆናቸውን ለመመልከት። ይህ የፈጠራና ኢንተርፕረነርሺፕ ውድድር ከመላው ኢትዮጵያ ከ3000 በላይ ተወዳዳሪዎች በግልም ሆነ በቡድን ሲያሳትፍ ቆይቷል። ከሶፍትዌር አፕሊኬሽን እስከ ፋብሪካ ማሽነሪና የትምህርት መርጃ ቁሳቁስ በርካታ ተስፋ ሰጪ የፈጠራ ውጤቶች ይፋ ወጥተዋል። ከ30 በላይ ባለሙያ ዳኞችና ስመጥር ባለሀብቶች የፈጠራ ሐሳቦቹንና ስራዎችን ችግር የሚፈቱ አዋጭና ወጪ ቀናሽ በቀላሉ የሚመረቱ በቀላሉ የሚያድጉ ለሀገር የሚጠቅሙ የውጭ ምንዛሪ የሚያስገኙ በአካባቢው ላይ መጥፎ ተጽዕኖ የማያሳድሩ መሆናቸውን እየፈተሹ ሲዳኙ ከርመዋል። በየዙሩ አሸናፊዎችን ለመለየት በ6 ማዕከላት በአዳማ፣ በሐዋሳ፣ በድሬዳዋ፣ በደሴ፣ በባህር ዳር በ5 ዙር ሲካሄድ ቆይቶ እነሆ ፍጻሜው በመዲናችን አዲስ አበባ ይሆናል። የፈጠራ ባለቤቶቹ በውድድር ጉዟቸው የተለያዩ የአቅም ማሳደጊያ ስልጠናዎች እንዲያገኙ ተደርገዋል። 10 ቁልፍ የንግድ ሰው ባህሪያት የሎን ጥያቄ በሚል ለማቅረብ ምን ምን ያስፈልጋል የሚለው እናንተንም ኢንተረስት ያረጋችኋል ስለምን እዛ ላይ በስፋት ለመሄድ እንፈልጋለሁ። ካለመድ ነው ውጪ በሌላ መንገድ መስራት እንጂ በተሻለ ነው ውጤታማ በሆነ መንገድ መስራት ምን ይችላልባቸውን አቅጣጫዎችም ያሳየን ነው።
ስልጣ ነውና በጣም ወድጃለሁ ሰው ምን መስራት እንዳለበት ኢቭን ገንዘብ የሌለው አይደለም ኢቭን ገንዘብ ያለው ምን መስራት እንዳለበት እንኳን ግራ የተጋባበት ሁኔታዎች ናቸው ያሉትና ዳሽን እንደ ዜጋ ማለት ዜጋን ከመጥቀም አንጻር ሰዎች ያላቸውን ፖቴንሻል እና ያላቸውን ገንዘብ አውጥተው እንዴት አድርገው መጠቀምና ውጤታማ መሆን እንዲችሉ ያደረገበት ትልቅ ፕሮግራም ነው ይሄ ፕሮግራም ማርኬቲንግ በአምስት ቀን በስድስት ቀን ዲፕሎማውን ዲግሪ ይዘናል ማለት ነው በጣም ቆም ነገር ያለው ትምህርት ነው በቢዝነስ ፕላን እና ፕሮጀክት ቀረጻ ላይ ስልጠና ወስጃለሁ በቂ የሆነ እውቀት አግኝቻለሁ እኔ እጅግ እጅግ በጣም ነው ማመሰግነው ዳሽን ባንክን እኔ እስከዛሬም ደርሶልኝ በነበር ነው ያልኩት በታበስ አበራ በተጨማሪም በየከተሞቹ የሚገኙ ተምሳሌት የሆኑ ኢንዱስትሪዎችን በመጎብኘት የልምድ ልውውጥ ማድረግ ችሏል። በዳሽን ከፍታ በስራዎቻቸው ብቃትና ልህቀት የተለዩት አምስት ተፎካካሪዎች ደግሞ እንደየደረጃቸው ሽልማት ይበረከትላቸዋል። ዳሽን ከፍታ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።